ዲያጎ አርማንዶ ማራዶና መረጃችን ነው የምንጀምረው። ከመንግዚ ምርጥ ተጫዋቾች መካከል አንዱ ለበርካቶች በበርካቶች ዘንድ ደግሞ የመንግዚው ምርጡ ተብሎ የሚታወቀው ኤልዲያጎ ማራዶና ትናንትና ህልፈቱን ሰምተናል። በ60 አመቱ ማለት ነው። የ60 አመቱን ልደቱን ካከበረ ቀናቶች ጊዜ ነው የነበረውና 60 አመቱን አክብሮ ብዙ ጊዜያቶች እንዲኖር የእግር ኳስ አፍቃሪ ሞዳዮችም ሲመኙለት ነበረ። ነገር ግን ከ60 አመት በላይ በዚህ ምድር ላይ እንዲቆይ አልተፈቀደለትም። ትናንትና ህይወቱ አልፏልና በጣም አሳዛኝ መረጃ ነው ከአርጀንቲና የሰማነው። በተለይ ለቦካ ጁኒየርስ እና ለኔፕልስ ሰዎች በጣም አስጨናቂ እንደሆነ መገመት ይቻላል። ለአርጀንቲናውያን በአጠቃላይ ለእግር ኳስ አፍቃሪው በሙሉ በተለይም ደግሞ ቦካ ጁኒየርስ በአርጀንቲና እግር ኳስ በቦነስ አይረስ በዋና ከተማው የሀብት ክፍፍሉ መጠኑ ደሃ በሚባሉ አካባቢ የሚገኝ ክለብ እንደሆነ ይታወቃል። ና እነዚህ ሰዎች እንደ ነጻ ውጪ የሚያዩት በጣም ትልቅ ሰው ነው። ከእግር ኳስም በላይ ከፍ አድርገው የሚያዩት ሰው ነው። ና ይሄ ሰው ህይወቱ ማለፉ ምን ያህል ሀዘን እንደሚሰማቸው መገመት ይቻላል። አርጀንቲናም በዓለም ዋንጫ ላይ በጣም ታላላቅ እግር ኳሰኞችን ብታፈራም በዓለም ዋንጫው ሁለት ጊዜ ነው ማሸነፍ የቻለችው። አንደኛው 1986 ላይ ያገኘችው ነው። ይሄ የዓለም ዋንጫ ደግሞ የኤልዲያጎ የዓለም ዋንጫ የተባለ ነው የሚጠራው። ሜክሲኮ ላይ የተደረገው የዓለም ዋንጫን ብቻውን በሚባል ደረጃ ሌሎች በጣም ትልቅ ጥሩ የሚባሉ ተጫዋቾች ነበሩ። ነገር ግን በሌሎች ክለቦች ደረጃ ስብስቡ በሙሉ በትልልቅ ተጫዋቾች የተሞላ አልነበረም እና የአርጀንቲና ብሔራዊ ቡድን ይህንን ብሔራዊ ቡድን አሸናፊ ማድረግ ችሏል። በአሸናፊ በሆነበት ጉዞ ውስጥም በጣም አስደናቂ ታሪኮች ነበሩ። ከእንግሊዝ ብሔራዊ ቡድን ጋር በነበረው ጨዋታ በእጁ ጎል አስቆጥሮ እንግሊዛውያን እስካሁን ድረስ ቂም አላቸው በኤልዲያጎም። በተለይም ደግሞ ግብ ጠባቂ የነበረው ሺልተን ትናንትና ማስተያየት እየሰጠ ነበረ። ለዚህ ጉዳይ ይቅርታ እንደማያደርግለትም ሲናገር ነበረና ምን ያህል በእንግሊዛውያን ላይ ትልቅ በአሉታዊ መልኩ አሻራውን እንዳሳረፈ የሚያሳይ ነው። በዚሁ ጨዋታ ላይ ደግሞ በጣም አስደናቂ ጎል አስቆጥሮ የክፍለ ዘመኑ ምርጥ ጎል ተብሎም ተመርጦለታል። ከዛ በኋላ ከቤልጅየም ጋር በነበረ ጨዋታ ብቻውን በሚባል ደረጃ ሁለት ጎሎችን አስቆጥሮ ብሔራዊ ቡድኑን አሸናፊ ማድረግ ችሏል። በፍጻሜው ጨዋታ ላይም ጎል የሆነ ኳስ አመሻሽቶ ማቀበል ችሏል እና በአጠቃላይ የዓለም ዋንጫውም የኤልዲያጎ ነበረም። ይህ ታላቅ ሰው ትናንት ምሽት ህይወቱ አልፏል። ቦካ ጁኒየርስንም በትልቅ ደረጃ በጣም የሚመኩበት ተጫዋች ነው። ኔፕልሶችን በተመሳሳይ መልኩ በተለይም ደግሞ በደቡብ ጣሊያን ልክ እንደ ቦካ ጁኒየርስ ሁሉ በኢኮኖሚ ደረጃ በጣም ደካማ የሚባለው አካባቢ ነው። በጣሊያን ደቡብ ጣሊያን የሰሜኑ የጣሊያን ክፍል ነው። በኢኮኖሚ ጠንካራ ሰዎች ያሉበትና ዘመናዊ ከተሞችም ያሉት በሰሜኑ የጣሊያን ክፍል ነው። እነ ሚላን እነ ቱሪን ጨምሮ ትልልቆቹ ከተሞች በሰሜን ጣሊያን አሉ። የኔፕልስን ሰዎች ደግሞ ከዚህ ከድህነት ጋር በተያያዘ ያው በአውሮፓ ስታንዳርድ ማለት ነው ብዙ የሚተቿቸው የሚንቋቸው ናቸው። እና የናፖሊን ተቀላቅሎ ናፖሊን ሁለት ጊዜ የጣሊያን ሴሪ አሸናፊ ማድረግ ችሏል። በደቡብ ጣሊያን የጣሊያን ሴሪያን ሲያሸንፍ ናፖሊ የመጀመሪያው ክለብ ሆኖ ነው ይህን ዋንጫ ማግኘት የቻለው። ለመጀመሪያ ጊዜም ነው በ1987 ዋንጫውን ያገኘው እና በ1990 እንዲደግም አድርጓል። በ1989 የዩኤፋ ዋንጫን ማሸነፍ ችሏል። ለናፖሊዎች ብዙዎች ወደ አምላክነት የተጠጋ ክብር የሚሰጡት ነው ይባላል እና ምን ያህል እግር ኳስ ተጽዕኖ ፈጣሪ እንደሆነ ያሳያል። በዛ ላይ ደግሞ ኤልዲያጎ ምን ያህል ከፍ እንዳደረገው ክለቡን እግር ኳስንም በብዙ ደረጃ ከፍ እንዳደረገ መናገር ይቻላል። እናም ለኔፕልሶችም በጣም ከባድ ቀን ነው ማለት ይቻላል ዛሬ። በአጠቃላይ ለአርጀንቲናውያን፣ ለናፖሊዎች፣ እግር ኳስን ለተጫወተበት ክለብ፣ ከዛም ባለፈ ደግሞ ለእግር ኳስ ላበረከተው ሁሉም እግር ኳስ አፍቃሪ በጣም ያዘነበት ቀን ነበረ። ትናንትናም በ60 አመቱ ነው ህይወቱ ያለፈው። በልብ ህመም ነው ያው ከልብ ህመም ጋር በተያያዘ በተደጋጋሚ ሆስፒታል ሲገባ እንደነበረ እናስታውሳለን። ከቀናት በፊት ጭንቅላቱ ላይ ቀዶ ህክምና አድርጎ ነበረም የደም መፍሰስ ነበረ ተብሏል። እንደ ቀልድ ጤነኛ የጤንነት ስሜት የተሰማኝ አይደለም ብሎ አካባቢው ላይ ለነበሩ ሰዎች ነግሮ ነው ህይወቱ ያለፈውና አሳዛኝ በሆነ መልኩ በ60 አመቱ ይህንን የቀድሞ ዝነኛ ተጫዋች አጥተነዋል። በ37 አመቱ ነበረ ፕሮፌሽናል እግር ኳስን ያቆመው። ፊፋ የክፍለ ዘመኑን ምርጥ ተጫዋች ሲመርጥ በህዝብ ምርጫ ኤልዲያጎ ነበር ያሸነፈው፣ ማራዶና ነበር ያሸነፈው። ነገር ግን ፊፋ ህጎችን ቀይሮ ፔሌንና ማራዶናን ሁለቱንም የክፍለ ዘመኑ ምርጥ ተጫዋቾች በሚል ሽልማት እንደሰጣቸው ይታወቃል። በተለይም ደግሞ ለቅርብ ጊዜ የእግር ኳስ ሰዎች እግር ኳስ ተጫዋቾችም ትልቁ ተጽዕኖ ፈጣሪ ማራዶና እንደነበረም የሚታወስ ነው። ይህ ሰው ትናንትና ህይወቱ አልፏል። በጣም ታላቅ ተጫዋች፣ በጣም አዝናኝ ተጫዋች፣ አርቲስት ነበረ። በተለይም አንዳንድ ሰዎች እግር ኳስን ልክ ቲያትርን እንደመመልከት ነው የሚያዩት። በርካታ ሰዎች በቲያትር ቤት ሆኖ ደራሲው ይኖራል፣ ተዋናዮች
ሰዎች ይኖራሉ። በጣም የተዋጣለት ደራሲ ከሆነ እንዲሁም ደግሞ ተዋናዮቹም በጣም የተዋጣላቸው ከሆነ መድረክ ላይ የሚኖረው ቲያትር በጣም አስገራሚ ነው የሚሆነው። በዛ ቲያትር ሁሉም ተመልካች ተደስቶ ይወጣልና እግር ኳስም እንደዛ ነው። አለቃዎች አሉ፣ ታሰልጣኞች አሉ፣ ተጫዋቾች አሉ። እንደ ዳይሬክተር እና እንደ ተዋናይ ብንወስድ ሜዳ ላይ በደንብ አድርጎ ያንን መተወን የሚችል ተጫዋች ከሌለ እግር ኳስ መመልከት በጣም ከእግር ኳስ ባህሪ አንጻር ብዙም የማይማርክ ይሆናል እና እንደ ኤልዲያጎ አይነት ተጫዋቾች ደግሞ ሜዳ ውስጥ ሲኖሩ ልክ መድረክ ላይ በጣም ግሩም አድርገው ቲያትርን እንደሚሰሩ አርቲስቶች ተዋናዮች ነውና ያው በጣም አስደናቂ ተጫዋች ነበረ። በጣም አርቲስት ነበረ። ሜዳ ላይ የሚያስቆጥራቸው ጎሎች፣ ተጫዋቾችን የሚያልፍበት መንገድ፣ ከዛም ባለፈ ደግሞ ማራዶና ለምርሲ ሰራ መመልከት በራሱ በጣም ትልቅ ሐሴትን የሚሰጥ ነውና ይሄ ታላቅ ተጫዋች ነው። ትናንትና ህይወቱን ያለፈችው በጣም አወዛጋቢ ነው። በዛ ላይ ያው በኔፕልስ በነበረ ጊዜም የተለያዩ ቅመሞችን በመጠቀም ጸረ አበረታች መድኃኒቶችን በመጠቀም እንደዚሁ የተከሰሰባቸው ጊዜያቶች ነበሩ። ሐሺሾችን በመውሰድም እንደዚሁ ደግሞ በሌላው የእግር ኳስ ገጹም ሆኖ እግር ኳሱ ላይ እንደውም ከዚህ በላይ ማራዶና እንዳንመለከት አንድ ተጽዕኖ ያደረገበት ነገር እንደሆነም የሚታወቅ ነው። በርካታ ሰዎች ብዙ ነገሮችን ብለዋል። ቪያስ ቦዋስ የቀድሞው የቶተናምና የቼልሲ አሰልጣኝ ፊፋ የዓለም እግር ኳስ የበላይ አካል በሁሉም ቡድኖች 10 ቁጥር መለያ እንዳይለበስ ማድረግ አለበት የሚል አስተያየት ሰጥተዋል። ማራዶና በእግር ኳስ ህይወቱ 10 ቁጥር መለያ ይለብስ እንደነበረ ይታወቃል እና ለዚህም ለክብሩ ሲባል 10 ቁጥር መለያን ፊፋ ማገድ ይኖርበታል ወይም ደግሞ በቡድኖች ውስጥ እንዳይለበስ ማድረግ ይኖርበታል የሚል አስተያየት ሰጥተዋል። የኔፕልስ ከንቲባ ሉዊጂ ዲ ማጊስቴሪስ ይባላሉ። የናፖሊ ሜዳ ስታዲዮ ሳምፖሎ ይባላል። ያው ጣሊያናውያን ክርስቲያኖች እንደሆኑ ይታወቃል እና በዛ ከሚታወቁ ታላላቅ ቅዱሳን መካከል አንዱ ቅዱስ ጳውሎስ ነው። በዚህ ታላቅ ሰው የተሰየመ ስቴዲየም ነው እና በማራዶና ስም እንዲጠራ የሚል ሀሳብ አቅርበዋል። ታዋቂው የጣሊያን ጋዜጠኛ ፋብሪዚዮ ሮማኖ ደግሞ ናፖሊ ወይም ቀድሞ የተጫወተበት ክለብ ይህንን ለማድረግ መወሰኑን የሚጠቁም አስተያየት ሰጥቷል እና ምናልባት የናፖሊው ስቴዲየም ስታዲዮ ሳን ፓውሎ ከዚህ በኋላም ስታዲዮ አርማንዶ ማራዶና ሊባል ይችላል የሚል መረጃም እየወጣ ይገኛል። ጋርዲዮላ በጣም ብዙ የደስታ ጊዜያትን የሰጠን ሰው ነው በሚል አድንቆታል። ቅድም እንደገለጽ ነው በሜዳ ላይ በጣም አስገራሚ ተጫዋች ነው። እግር ኳስ በራሱ ከስፖርቶች ተለይቶ ውብ ስፖርት ነው የሚባለው። በዚህ ውብ ስፖርት ውስጥ ደግሞ ውብ ጨዋታ ማሳየት ይፈልጋል። ውብ ጨዋታ ነው የሚባለው። ከዚህ ውብ ጨዋታም በርካቶች ስቴዲየም ሲገቡ መዝናናትን ይፈልጋሉ። ስለዚህ በዚህ ውብ እግር ኳስ ላይ ውብ ነገርን አሳይቶ ያለፈ ሰው ነው። ውብ ነገርን ደግሞ ማየት የማይወድ ሰው የለምና በተለይ እግር ኳስ አፍቃሪ የሆነ ሰው ብዙ የደስታ ጊዜያቶችን በማራዶና ማሳለፉ በጣም እርግጥ ነውና ጋርዲዮላም ብዙ የደስታ ጊዜያትን ሰጥቶናል። እግር ኳስን ወደ ተሻለ ደረጃ ማሸጋገር የቻለ ሰው ነው በሚል ገልጾታል። ክሎፕም ከታላላቆቹ አንዱ ነው በሚል ገልጾታል። ፔሌ ብዙ ጊዜ ከማራዶና ጋር የሚነጻጸር ተጫዋች ነው። የምን ጊዜ ምርጡ ተጫዋች ማን ነው ሲባል ቀድሞ ጊዜ ፔሌ ነው ማራዶና ነው በሚል ነበረ ክርክር የነበረው። ከዛ በኋላ ያው ክርስቲያኖ ሮናልዶ እና ሊዮኔል ሜሲ ዘመን መጥቷል። ባለፉት ጊዜያቶች ግን ምናልባት እነዚህ የአሁኑ ተጫዋቾች ከሁለቱ ተጫዋቾች ጋር የምን ጊዜ ምርጥ ለመባል ይፎካከራሉ። በቀደመው ጊዜ ግን ከሊዮኔል ሜሲ እና ክርስቲያኖ ሮናልዶ ቀድሞ ፔሌና ማራዶና ናቸው የሚነጻጸሩት። በሁለቱ መካከልም አልፎ አልፎ የቃላት ሽኩቻ እንደነበረ ይታወቃል። ልክ ማራዶና ትናንትና ማለፉ ከተሰማ በኋላ ፔሌ ምን አይነት ዜና ነው? አንድ ታላቅ ጓደኛ አይናጥቻለሁ፣ ዓለምም ደግሞ አንድ ሌጀንድ አናታለች። ፈጣሪ ለቤተሰቡ አባላት ብርታትን ይስጥ። አንድ ቀን ያው በሰማይ አብረን ኳስ መጫወት እንደምንችል ተስፋ አደርጋለሁ የሚል በትዊተር ገጹ እንዲሁም በሌሎች ማህበራዊ ገጾች ላይ አስፍሯል። የቀድሞ ተፎካካሪውም ይህንን አስተያየት ሰጥቷል። የተወሰኑ ተጫዋቾችን አስተያየት ላንሳና ወደ ምሽቱ የአውሮፓ ቻምፒየንስ ሊግ ውጤት እናልፋለን። የዝላታን ኢብራሂሞቪችን እንመልከት። ዝላታን ዲያጎ አርማንዶ ማራዶና አልሞተም፣ እሱ የማይሞት ነው፣ ፈጣሪ የምንጊዜ ምርጡ እግር ኳስ ጥበበኛ ለዓለም ሰጥቷል፣ ሁልጊዜም ይኖራል የሚል አስተያየት ሰጥቷል። የአርጀንቲና ፕሮፌሽናል እግር ኳስ ሊግ ደግሞ ፕሮፌሽናል ሊግ ካፕ የሚባል ውድድር አለ። ይህንን ውድድር በዲያጎ አርማንዶ ማራዶና ስም መሰየሙን ይፋ አድርጓል። ኮፓ ዲያጎ አርማንዶ ማራዶና ወይም ደግሞ የዲያጎ አርማንዶ ማራዶና ዋንጫ በሚል ቀይሮታል ማለት ነው። እንመለስበታለን። የትናንት ምሽት የአውሮፓ ቻምፒየንስ ሊግ ውጤቶችን
እንመልከት። በቻምፒየንስ ሊጉ አራተኛ የምድብ ጨዋታዎች ናቸው የተደረጉት። በምድብ 2 ኢንተር ሚላን እና ማድሪድ ያደረጉት ጨዋታ ሳንሲሮ ላይ ነው የተደረገው በኢንተር ሚላን ሜዳ። ነገር ግን ሪያል ማድሪድ ነው 2-0 በሆነ ውጤት ማሸነፍ የቻለው። ኤዲን ሃዛርድ በ7ኛው ደቂቃ በፍጹም ቅጣት ምት ጎል አስቆጥሯል። እንዲሁም ደግሞ አሽራፍ ሐኪሚ የኢንተር ሚላኑ ተከላካይ በ59ኛው ደቂቃ በራሱ መረብ ላይ ኳስ አሳርፎም ኢንተር ሚላን በሜዳው በሪያል ማድሪድ 2-0 በሆነ ውጤት ተሸንፏል። ቦሩሲያ ሞንቼግላድባህ ሻክታር ዶኔትስክን ከዚሁ ምድብ 4-0 በሆነ ውጤት ማሸነፍ ችሏል። ቦሩሲያ ሞንቼግላድባህ በሁለቱ የምድብ ጨዋታዎች ሻክታር ዶኔትስክ ላይ 10 ጎሎችን ማስቆጠር ችሏል። ባለፈውም ወደ ዩክሬን አቅንቶ ሻክታርን 6-0 በሆነ ውጤት ማሸነፉ የሚታወስ ነው። ያ በርግጥ ያልተጠበቀ ውጤት ነበረ። በጣም አስደናቂ ተጫዋቾች ያሉበት ቡድን ነው ቦሩሲያ ሞንቼግላድባህ። ትናንትናም እንደዚሁ 4 ጎሎችን ሻክታር ላይ አስቆጥሮ ማሸነፍ ችሏል። ላርስ ሲንድል በ17ኛው ደቂቃ በፍጹም ቅጣት ምት፣ እንዲሁም ደግሞ ኤልቪዲ 34ኛው ደቂቃ፣ ኤምቦሎ 45ኛው ደቂቃ የመጀመሪያው አጋማሽ ተጠናቆ በተሰጠ ተጨማሪ ደቂቃ ጎል አስቆጥሯል። ኦስካር ዊንዲት በ77ኛው ደቂቃ ሌላኛውን የቦሩሲያ ሞንቼግላድባህ ጎል አስቆጥሯል። ይህንን ምድብም ቦሩሲያ ሞንቼግላድባህ ነው እየመራ የሚገኘው። ውድድሩ ሲጀመር ቅድሚያ ግምት ሰጥቷቸው የነበሩት ሪያል ማድሪድና ኢንተር ሚላን ናቸው። ይህም የሚጠበቅ ነው። ሪያል ማድሪድ ከዓለማችን ታላላቅ ክለቦች መካከል አንዱ ነው። በቅርብ ጊዜ ደግሞ በአውሮፓ ሻምፒየንስ ሊግ በተደጋጋሚ ዋንጫውን ማንሳት ችሏል። አምናም የላሊጋውን ዋንጫ ማንሳት የቻለ በጣም ትልቅ ክለብ ነው እና ሪያል ማድሪድ ቅድሚያ ግምት ቢሰጠው የሚገመት አይደለም። ኢንተር ሚላን አምና በጣሊያን ሴሪያ ብዙ መሻሻሎችን ያሳየ ቡድን ነው። በእርግጥ በአምናም ቢሆን በቻምፒየንስ ሊጉ አልተሳካለትም ነበረ። እስከ መጨረሻ በኤሮፓ ሊግ እስከ ፍጻሜ ተጉዞ በሴቪያ መሸነፉ የሚታወስ ነው። ነገር ግን በዚህ የቻምፒየንስ ሊግ የውድድር ዓመት የተጠበቀውን ያክል የአንቶኒዮ ኮንቴው ቡድን አልተጓዘም። አንቶኒዮ ኮንቴ በእርግጥ በአውሮፓ ውድድሮች ላይ በጣም የሚቸግሩ አሰልጣኝ እንደሆኑ በተደጋጋሚ ተመልክተናል። በዚህ የውድድር ዓመትም 2 ነጥቦችን ይዞ 4ኛ ደረጃ ላይ ነው የሚገኘው። ሻክታር ዶኔስክ 4 ነጥቦችን ይዞ 3ኛ ደረጃ ላይ ይገኛል። ማድሪድ 7 ነጥቦችን ይዞ 2ኛ፣ ሞንቼግላድባህ ደግሞ 8 ነጥቦችን ይዞ 1ኛ ደረጃ ላይ ነውና የሚገኘው። ያልተጠበቀ ውጤት የተመዘገበበት ምድብ ነው ይሄ ምድብ። ምናልባት በዚህ ሰዓት ሪያል ማድሪድ ምድቡን ሊመራ ይችላል ተብሎ ነበር የተገመተው። 4 ጨዋታዎች ተደርገዋል፣ 2 ጨዋታዎች ይቀራሉና ከምድቡ አንደኛ ሆኖ ለማለፍ የሚደረገው ትግል ይጠበቃል። በቀጣይነት ከሌሎች ምድቦች ሁለተኛ የሆኑ ቡድኖችን ለማግኘት ማለት ነው። ምድቡን በበላይነት ማጠናቀቅ እጅግ በጣም አስፈላጊ ነው። በቀጣይነት በማድሪድና ምናልባት በሞንቼግላድባህ መካከል ይሄ ትግል ይደረጋል ተብሎ ይጠበቃል። 3ኛ ደረጃን ይዞ ደግሞ በዩሮፓ ሊጉ ለመሳተፍ ስራ ይጠብቀዋል ኢንተር ሚላን። በቀጣይነት ሻክታርም በጣም ጥሩ ቡድን ነው። ምንም እንኳን በቦሩሲያ ሞንቼግላድባህ በ2 ጨዋታዎች ሳይጠበቅ 10 ጎሎች ተቆጥሮበት ምንም ጎል ማስቆጠር ባይችልም ሪያል ማድሪድን በሜዳው ማሸነፍ የቻለ ቡድን ነው። 3-2 አሸንፏል። ትልቅ ቡድን ነው ማሸነፍ የቻለው እና ኢንተር ሚላን በዩሮፓ ሊጉም ለመሳተፍ በጣም ሊቸገር የሚችልበት ሁኔታ ይኖራል። ቀጣይ 2 ጨዋታዎችን ጠንካራ ፍልሚያ ይጠብቀዋል። ሌላኛው ጨዋታ ዘገበው በአታላንታና ሊቨርፑል መካከል በተደረገ ጨዋታ ነው። በእርግጥ ሊቨርፑል ቀድሞ በርካታ ተጫዋቾቹን በጉዳት ምክንያት አጥቷል። ቨርጂል ቫንዳይክ የክለቡ ዋነኛ ተከላካይ ነው። በፊፋም የመጨረሻው ሽልማት ላይ በተከላካይ ስፍራ ላይ የዓለማችን ምርጡ ተከላካይ ተብሎ የተሸለመ ተጫዋች ነው። ይህንን ተጫዋች በውድድር ዓመት ሙሉ ማግኘት አይችልም። ከዛም ባለፈ ደግሞ ሌሎች ተጫዋቾችም እንደዚህ በጉዳት አልነበሩም እና ያለ እነዚህ ተጫዋቾች ነው ትናንትና በሜዳው ጨዋታውን ያደርገው። ለወጣት ተጫዋቾች እድል ሰጥቷል። ነገር ግን የገጠመው በጣም ምርጡን አታላንታን ነው። ትናንትና 2-0 በሆነ ውጤት ተሸንፏል። ቢሸነፍ አስገራሚ አይሆንም። በጣም አስገራሚው ነገር በተከታታይ ጨዋታዎች ላይ ሊቨርፑል በሜዳው በአንፊልድ ጨዋታዎችን አሸንፏል። ከዛም ባለፈ ደግሞ 2-0 የተሸነፈው ይሄ በጣም ያስገርማል። በጨዋታውም የበላይነት ተወስዶበት ነበረ። በተለይም 2 ጎሎች እስኪቆጠሩ ድረስ አትላንታ በጣም ጥሩ እንቅስቃሴ ማድረግ ችሏል። ኤሊቺች በ60ኛው ደቂቃ የመጀመሪያውን ጎል አስቆጥሯል። ከ4 ደቂቃዎች በኋላ ደግሞ ሮቢን ጎሴንስ 64ኛው ደቂቃ 2ኛውን ጎል አስቆጥሮ አትላንታ 2-0 በሆነ ውጤት አሸንፏል። ይህንን ምድብ እስከ ትናንት ድረስ 3ቱንም ጨዋታዎች አሸንፎ የነበረው ሊቨርፑል በ9 ነጥቦች ይመራል። ትናንትና ነው ሽንፈት ያስተናገደው። አያክስ አምስተርዳምና አትላንታ 7-7 ነጥቦችን ይዘው 2ኛና 3ኛ ደረጃ ላይ ይገኛሉ። ሚዚላንድ በዚህ ምድብ ምንም አይነት ነጥብ የለውም፣ ያለምንም ነጥብ 4ኛ ደረጃ ላይ ይገኛል። በቀጣይነት ከዚሁ ምድብ የሚያልፈውን
ክለብ ለመለየት የሚደረጉ ጨዋታዎች በጣም ወሳኝ ናቸው። በመሪው ሊቨርፑልና በተከታዮቹ መካከለ ያለው የነጥብ ልዩነት ሁለት ብቻ ነው። በአንድ ጨዋታ ነገሮች ሊለወጡ ይችላሉ። ስለዚህ በቀጣይ ጠንካራ ፉክክር የሚስተናገድበት ምድብ ይሆናል። በዩሮፓ ሊጉም ዛሬ በርካታ ጨዋታዎች ይደረጋሉ። በምድብ 2 ሞልደና አርሰናል የሚያደርጉት ጨዋታ ይጠበቃል። በአርሰናል በኩል ዛሬ ተጫዋቾች በጉዳት ምክንያት አይሰለፉም። ከአትሌቲኮ ማድሪድ በክረምት የዝውውር መስኮት ያስፈረሙት ጋናዩ ቶማስ ፓርቲ የዛሬው ጨዋታ እንደሚያመልጠው ክለቡ አሳውቋል። ጉዳት አለበት። ከፕሪሚየር ሊጉ ባለፈው ሳምንት ከተደረገው የፕሪሚየር ሊግ ጨዋታ ቀድሞ የሀገራት የብሔራዊ ቡድኖች ጨዋታዎች መደረጋቸው ይታወቃል። በአፍሪካ ለአፍሪካ ዋንጫው ለካሜሩን የአፍሪካ ዋንጫ ለማለፍ ነበረ ጨዋታዎች ሲደረጉ የነበሩት። እነዚህ ጨዋታዎች በጉዳት ምክንያት አልፈውታል ቶማስ ፓርቲ። ከዛም ባለፈ ደግሞ በፕሪሚየር ሊጉ አርሰናል በተቸገረባቸው ጨዋታዎችም ይሄ ተጫዋች አልነበረም። ከሊድስ ዩናይትድ ጋር በተደረገ ጨዋታ አለመሰለፉ ይታወቃል። እና ምናልባት የዛሬው ጨዋታ ቢያመልጠው እንኳን በቀጣይ ፕሪሚየር ሊግ ጨዋታ ላይ ይህንን ተጫዋች በሚገባ ይፈልጉታል። ነገር ግን አሁንም ጉዳት ላይ መሆኑን ክለቡ አሳውቋል። ቡካዮ ሳካም ባለፈው ጉዳት አስተናግዶ እንደወጣ የሚታወቅ ነው። በዛሬ ምሽቱ ጨዋታ ላይ አይሰለፍም። ነገር ግን ቀጣይ ሳምንት በፕሪሚየር ሊጉ ከወልቭስ ጋር በሚደረግ ጨዋታ እንደሚሰለፍ ክለቡ አረጋግጧል። ሌሎችም ተጫዋቾች እንደዚሁ ጉዳት ላይ ነው የሚገኙት። የማይሰለፉ ተጫዋቾች ይኖራሉ። ዱንዳልክና ራፒድ ቪየና ከዚሁ ምድብ ሌላኛውን ጨዋታ ያከናውናሉ። አርሰናል በ9 ነጥብ ምድቡን እየመራ ይገኛል። 3ቱንም ጨዋታዎች አሸንፏል። ከምድቡ ለማለፍ ዛሬ ማሸነፍ ይኖርበታል። ሞልደ 6 ነጥብ አለው፣ ሁለተኛ ደረጃ ላይ ነው የሚገኘው። የሚያሸንፍ ከሆነ በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 99 ነጥብ ይኖራቸዋል ማለት ነው። ራፒድ ቬና 3 ነጥብ ይዞ 3ኛ ደረጃ ላይ ነው። ዱንዳልክ ደግሞ ያለምንም ነጥብ 4ኛ ደረጃ ላይ የሚገኝ ቡድን ነው። በመጨረሻም አርሰናል ኤሪክሰንን የቀድሞውን የቶተናምን ተጫዋች ከኢንተር ሚላን ለማስፈረም በጥር የዝውውር መስኮት 12 ሚሊዮን ፓውንድ ብቻ ማቅረብ ይጠበቅበታል የሚል መረጃ ወጥቷል። አንዳንድ መረጃዎች ደግሞ ዣካን ለኢንተር ሚላን አሳልፎ ሰጥቶ ኤሪክሰንን ሊያገኝ ይችላል የሚሉ መረጃዎች ወጥቷል። እናመሰግናለን።